አሰላሙ አለይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ ውድ ቤተሰቦቼ። ዛሬ በጣም የሚገርም የጸጉር ውህድ ይዤላችሁ መጥቻለሁ። ቪዲዮ እስከ መጨረሻ ተከታተሉት። ይህንን የምታዩት የቅርንፉድ ውሃ ነው። እባካችሁ ቀላል ነው፣ ሰርታችሁ በየቀኑ ጸጉራችሁ መጠቀም ትችላላችሁ። በጣም አሪፍ ነው። በጣም በጣም በሚገርም ሁኔታ ጸጉር ያሳድጋል። ተጠቀሙት እላችኋለሁ። አሰራሩን በሌላ ቪዲዮ ነግራችኋለሁ እንሻላ። ውድ ቤተሰቦቼ እዚህ ጋር እንዳያችሁት ሁለት ካሮት አዘጋጅቻለሁ፣ እንዲሁም ሬት እጠቀማለሁ ማለት ነው። ውድ ቤተሰቦቼ ሁለት ካሮትና ሬት እጠቀማለሁ። ውድ ቤተሰቦቼ ቪዲዮ እስከ መጨረሻ ተከታተሉት። ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ውድ ቤተሰቦቼ ካሮቴን በዚህ መልኩ ቆራርጬ ፈጨዋለሁ። ውሃ ጨምሬ ነው የምፈጨው ማለት ነው። አንድ ብርጭቆ ውሃ ጨምራችሁ መፍጨት ትችላላችሁ ማለት ነው። በኋላ በውህድ መልክ ስለምንሰራው ውሃ አንድ ብርጭቆ ውሃ ያስፈልገዋል ማለት ነው። በዚህ መልኩ ፈጭቼ አጠለዋለሁ፣ በደንብ አድርጌ አጠለዋለሁ ማለት ነው። በጣም አሪፍ ነው። ባለፈ የካሮት ዘይት ሰርችላችሁ ነበር፣ ወዳችሁታል። ማሻላ በጣም አሪፍ ነው። ሰርታችሁ ተጠቀሙት። በዘይት መልክ በውህድ መልክ ሰርታችሁ ተጠቀሙት። የሚገርም ውጤት ነው ያለው ለጸጉራችሁ ማለት ነው። ውድ ቤተሰቦቼ ትወዱታላችሁ። በዚህ መልኩ በደንብ አድርጌ ጨምቄ ውሃውን ነው የምጠቀመው ማለት ነው። ውድ ቤተሰቦቼ ቀላል ነው። ቤታችሁ ውስጥ በሚገኝ በእንደዚህ አይነት ጸጉራችሁ መንከባከብ ትችላላችሁ ማለት ነው። ጸጉር በጣም በጣም የሌለ ነው ጸጉር የሚያሳድገው። ውድ ቤተሰቦች ያለሰልሳል፣ ለሚሰባበር ጸጉር፣ ለሚነቃቀል ጸጉር በጣም አሪፍ ነው። ጸጉራችሁ ደግሞ በአጭር ጊዜ ያሳድግላችኋል ማለት ነው። ውድ ቤተሰቦቼ እንግዲህ በዚህ መልኩ ያጠለልኩትን ውሃውን በድስት ጨምሬ አሁን ውህዱን እንሰራዋለን ማለት ነው። እዚህ ጋር የበቆሎ ዱቄት አለኝ። ሁለት ማንኪያ የበቆሎ ዱቄት ጨምራለሁ። ሁለት ማንኪያ የበቆሎ ዱቄት ጨምራለሁ ማለት ነው። ውድ ቤተሰቦቼ በጣም አሪፍ ነው፣ ተጠቀሙት። እንዳይጓጉልባችሁ እንደዚህ በቀዝቃዛ ነው መሆን ያለበት። ቀዝቃዛ እያለ የበቆሎ ዱቄቱን ጨምራችሁ በዚህ መልኩ አማስላችሁ ነው እሳት ላይ ማድረግ ያለባችሁ ማለት ነው። ወይም በውሃ እንትኑን ከፈላ ሶሱን ከፈላ በኋላ የካሮቱ ውሃ ከፈላ በኋላ በውሃ በጥብጣችሁ የበቆሎ ዱቄት በውሃ በጥብጣችሁ መጨመር ትችላላችሁ፣ እንዳይጓጉል ማለት ነው። አያችሁት? በዚህ መልኩ በጣም አሪፍ ውህድ ሆኖልኛል ውድ ቤተሰቦቼ። በደንብ አድርገን እንደዚህ አቀላቅለን እናማስለዋለን ማለት ነው። ውድ ቤተሰቦች በጣም በጣም አሪፍ ነው። በቃ ምን ልበላችሁ፣ በተለይ ለሚሰባበር ጸጉር በጣም በጣም አሪፍ ነው። በደንብ አድርጋችሁ ተቀብታችሁ ስትታጠቡ ጸጉራችሁ ልስልስ ነው የሚለው። አንድ ማንኪያ የቡና ዱቄት ጨምሬያለሁ። እኔ የተጠቀምኩት ኑስካፌ ነው። እናንተ ቡና መጨመር ትችላላችሁ ማለት ነው። እዚህ ጋር የቅድም ያያችሁት የሬቱን በዚህ መልኩ ፈቅፍቄ ነው የተጠቀምኩት። እናንተ ፈጭታችሁ መጠቀም ትችላላችሁ ከፈለጋችሁ ማለት ነው። እኔ በማንኪያ ፈቅፍቄ ነው የተጠቀምኩት። ውድ ቤተሰቦቼ አሁን ቀጥታ እንጨምረዋለን ማለት ነው። አንድ ላይ በዚህ መልኩ እናደባልቃቸዋለን። ዋው የሚገርም ውህድ ነው። ሰርታችሁ ተጠቀሙት። በጣም አሪፍ ነው። ጸጉር ያለሰልሳል። በተለይ ከርዳዳ ጸጉር ልስልስ ነው የሚያደርገው። ስትጠቀሙ ለሁለት ሰዓት ለሶስት ሰዓት በደንብ ቅብት አድርጋችሁ ከስር እስከ ጫፉ ድረስ ጸጉራችሁ ማለት ነው። ከዛ ስር አድርጋችሁ በላስቲክ ነገር ሽፍን አድርጋችሁ ማለት ነው። ከዛ ሶስት ሰዓት አራት ሰዓት አቆይታችሁ መታጠብ። በጣም በጣም ትወዱታላችሁ። ተጠቀሙት። ሌሎችም የምንጨምራቸው ነገሮች ስላሉ ቪዲዮ እስከ መጨረሻ ተከታተሉት። መቼም ይህንን ቪዲዮ እስከ 1 ሚሊዮን እንደው መታየት አለበት። እውነት
በጣም አሪፍ አሪፍ ቪዲዮ እየሰራሁላችሁ ነው። እናንተ አይታችሁ ሰርታችሁ ተጠቀሙ፣ ታመሰግኑኛላችሁ። ውድ ቤተሰቦቼ በዚህ መልኩ እንገለብጠዋለን በሳህናችን። እኔ ሬቱን በደንብ ስላልፈጨሁት ትንሽ እንትን አለው ማለት ነው። እናንተ ግን በደንብ አድርጋችሁ ፍጩት ሬቱን ማለት ነው። ልክ ክሬም ነው የሚመስለው፣ ሁሉንም አንድ ላይ ሲደባለቅ አሪፍ ክሬም ነው የሚወጣው ማለት ነው። ማሻላ ተባረከላ፣ አይታችታል። ዋው ነው። እና ቪዲዮ ከወደዳችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም የደወሉን ምልክት በመጫን ሌሎች የሚለቃቸው ቪዲዮዎች እንዲደርሳችሁ ሰብስክራይብ አድርጋችሁ የደወሉን ምልክት ተጫኑ። ውድ ቤተሰቦቼ ምርጥ ምርጥ ዘይት፣ ምርጥ ውህዶች ሰርቼላችኋለሁ፣ እየገባችሁ ጎብኙ ማለት ነው። ለሌሎች ለጓደኞቻችሁ ሼር አድርጉላቸው፣ ይጠቀሙበት። ቅንነት ለራስ ነው። ሼር አድርጋችሁ ሌሎችን ጓደኞቻችሁ ይጠቀሙበት። በጣም አሪፍ ነው። አያችሁት? ዋው የሚገርም ውህድ ነው። ከሰራዋቸው ቪዲዮዎች በቃ አንደኛ ያልኩት ቪዲዮ ይሄ ነው፣ አንደኛ ማለት ነው። ሁሉንም አሪፍ አሪፍ ናቸው፣ ግን ይሄኛው ግን በጣም አሪፍ ነው። በድንች ራሱ የሰራውላችሁ በጣም ወዳችሁታል። ብዙ ልጆች ጠቅሞኛል። በጣም አሪፍ ነው። በሳምንት ሁለት ጊዜ እየተቀባሁት ጸጉሬን በጣም ቀይሮልኛል ያላችሁ ልጆች አላችሁ ማለት ነው። ሁላችሁም ተጠቀሙት ውድ ቤተሰቦቼ። እንዲሁም ይሄ የምታዩት ዘይት እኔ የሰራው ዘይት ነው፣ ገብታችሁ ማየት ትችላላችሁ። በጣም አሪፍ ነው። እኔ በራሴ ሰርቼ ነው የምጠቀመው። ሁሉም ነገር ዘይት ውህድም በራሴ አልገዛም ማለት ነው፣ ከገበያ አልገዛም። እንደዚህ ሰርቼ አስቀምጬ በውህዴንም ስሰራ ጨምራለሁ። እንዲሁም አንዳንዴ ጸጉሬ እንዲህ ውህድ ካልሰራው ጸጉሬ እየተቀባው ታጠባለሁ ማለት ነው። ውድ ቤተሰቦች በጣም አሪፍ ነው፣ ተጠቀሙት። ቪዲዮ ከወደዳችሁት ሰብስክራይብ ማድረጋችን አትርሱ። ይህንን ዘይት ተጠቀሙት፣ በጣም በጣም አሪፍ ነው። ፕሮፋይልን ተጭናችሁ ታገኙታላችሁ ማለት ነው። አንድ ላይ እንግዲህ ይህንን ዘይት አድርጌ አንድ ላይ አደባልቀዋለሁ። ውድ ቤተሰቦቼ በጣም አሪፍ ነው፣ ተጠቀሙት፣ ትወዱታላችሁ። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት ሰብስክራይብ ማድረጋችሁ አትርሱ፣ እንዲሁም ላይክ አድርጉ ለሌሎች ጓደኞቻችሁ እንዲደርሳችሁ ማለት ነው። ላይክ አድርጉ ለብዙ ሰው እንዲደርስ ይህንን ቪዲዮ። በቅንነት ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ ውድ ቤተሰቦቼ። ተጠቅማችሁ ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ።